ከተመሰረተች ብዙ አመታትን አስቆጥራለች። ነገር ግን ማደግ ባለባት ልክ ያደገች አይደለም። የሐላባ ቁሊቶ ከተማ በብዙ አቅጣጫ ከተለያዩ ከተሞች ጋር የሚያገናኛት ብዙ በሮች ያላት ለንግድ ምቹ የሆነች ከተማ ነች። ከሶስት አመት ወዲህ ይህችን ከተማ ለማሳደግ የተለያዩ ስራዎች ከነዋሪዎቿ ጋር በመተባበር እየተሰራ መሆኑን የሐላባ ቁሊቶ ከተማ ከንቲባ አቶ ሀሩና አህመድ ገልጸዋል። ከዛሬ 3 አመት በፊት ከተማው በጣም ለኑሮም ለኢንቨስትመንት ምቹ ያልሆነ ከተማ ነው የነበረው። አሁን ግን ከተማው ህዝቡም ተባብሮ አስፋልት ወደ 7.5 ኪሎ ሜትር አስፋልት ገብተዋል፣ ኮብልስቶን ገብተዋል፣ አረንጓዴ ልማቶች። ከሶስት አመት በኋላ ከተማ በጣም በከፍተኛ ሁኔታ እድገት ውስጥ ያለችበት ሁኔታ ነው ያለው። በሐላባ ቁሊቶ ከተማ የተለያዩ ብሔሮች ብሔረሰቦች በሰላም የሚኖሩባት ከተማ ስትሆን ከዚህ በፊት ለእድገቷ ማነቆ የሆኑትን የተለያዩ ችግሮችን በማስወገድ መንግስትና ህዝብ በጋራ ለእድገቷ እየተጉ መሆኑን ተገልጿል። ከተማው ማደግ ባለበት ልክ እያደገች ባይሆንም ከቅርብ ጊዜው ግን ወዲህ ግን በከፍተኛ ሁኔታ ሌሎች ክልሎች ካሉ ከተሞች ውስጥ አሁን በከፍተኛ ፍጥነት ውስጥ እያደጉ ካሉ ከተሞች ሐላባ ቁሊቶ አንዷ ነች። እንደምታዩት ነው። በተለይ አሁን መንገድ ላይ እየተሰራ ያለው ነገር ስንመለከት እብን ወተሽ ለመንገድ ለመግባት ከእግር ቀጥሎ መንገድ ነው የሚያስፈልገው። ለዛ እዚህ አካባቢ በጣም ስንቸገር ነበር። ውሃ የሚያቅቡ አካባቢዎች ነበሩ። እነዚህ አካባቢዎች እብን በባጃጅ መተን ሩቅ ላይ ነው የምንወርደው። እዛ ኮብልስቶኑ ያለበትን ወደ ሆስፒታል መሄጃ አይታችኋል። እዛ ጋር ወርደን በእግር እንወጣለን። ባጃጅ አይገባም ነበር ወደዚህ አካባቢ። አንዳንዴ እናት ተጨንቃ አምቡላንስ ተጠርተው እንኳን ምንቸገርበት ተከረምት ላይ አይመጡም። እዛ ቆሞ ነው ወስተን እንትን ስንል የነበረው። ከተማ ውስጥም እንዲህ አይነት ቦታ ችግሮች ነበሩ። እነዚህ ነገሮች መቀረፋቸው አንዱ ህብረተሰቡ አገልግሎትን እንደዚህ ምቹ በሆነ ሁኔታ እንዲያገኝ ይረዳል። አሁን ያው በሬ ላይ ነው ባጃጅ ቅድም ስታወት መጥቼ ወረድኩትና እንዲህ አይነት ነገር ቀላል አይደለምና ይሄ ትልቅ ጠቀሜታ ነው ብዬ አስባለሁ። የሐላባ ቁሊቶ ከተማ በስፋት የመንገድ ችግር የነበረባት ነበር። ይህንንም ለመቅረፍ 43000 ካሬ ሜትር የኮብልስቶን ንጣፍ፣ 3000 ካሬ ሜትር የአረንጓዴ ልማትና የከተማ አስፋልት ንጣፍና የጎዳና ላይ መብራት እየተሰራ መሆኑም ተገልጿል። አጠቃላይ በዘንድሮ ዓመት እየሰራን ያለናቸውን የኮብልስቶን ስራ ፕሮጀክቶችን በተመለከተ ይህኛ አሁን ያለ ነው አንዱ የተሰሩ ካሉ ሳይቶች አንደኛው ሳይት ነው። ምናልባት የሳይቶች ሁኔታ በተመለከተ እንደ ከተማችን በከተማችን ትልቅ ችግር የመንገድ ችግር የነበረባቸው ሳይቶች ነው በመጀመሪያ ደረጃ የተመረጡት። እነዛን ከህብረተሰቡ ጥያቄ መነሻ ተደርጎ የተመረጡ ሳይቶች ውስጥ አንዱ ሳይቶች ናቸው። በአጠቃላይ በዘንድሮ ዓመት ደግሞ በዚህ መልክ በ16 ሳይቶች ወደ 4.3 ኪሎ ሜትር የሚሆን 16 ሳይቶች መርጠን እየሰራን ነው። በከተማዋ ላይ የተለያዩ ለኢንቨስትመንት ተብሎ ቦታ ወስደው ለረጅም አመታት ሳይለማ አጥረው ያስቀመጡትን ባለሀብቶች ወደ ስራ እንዲገቡ እየተደረገ መሆኑና ነገር ግን ወደ ስራ መግባት ያልቻሉትን መሬታቸውን ለተለያዩ ባለሀብቶች በመስጠት የሐላባ ቁሊቶ ከተማን እድገቷን እየተፋጠነ መሆኑ ተገልጿል። አጠቃላይ ለኑሮም ለኢንቨስትመንትም ምቹ ከማድረግ ለምሳሌ ከዚህ ፊት በጣም በርካታ ባለሀብቶች ቦታ ወስዶ አላለሙም ነበር ቦታ ውስጥ አጥሮ ማስቀመጥ። ስለዚህ እኛ ያደረግነው ምንድነው ከተማው ማደግ አለበት፣ ኢኮኖሚው አለ። ስለዚህ ህንጻዎች መገንባት አለበት። ህንጻ ሲገነባ አንደኛ ከተማው አድጋል፣ ሁለተኛ ስራ እድል ይፈጥራል፣ ሶስተኛ የንግድ እንቅስቃሴን ይጨምራል፣ ገቢም ይጨምራል። ተሳስሮ ነው ከተማው የሚያድገው። ስለዚህ የኢንቨስትመንት ፎረም አዘጋጅተን ከተማው ውስጥ አጥሮ ያስቀመጡ ባለሀብቶችን ውይይት አድርገናል፣ ወደ ግንባታ እንዲገቡ አዳዲስ ኢንቨስትመንት ፍቃዶችን የማስጣት። ለምሳሌ ማኑፋክቸሪንግ ዘርፍ ላይ በጣም ብዙ ኢንቨስትመንት አልነበረም እኛ ጋር። ስለዚህ በማኑፋክቸሪንግ ዘርፍ ለሚሰማሩ ባለሀብቶች ቦታ አዘጋጅተን ለማስጣት ከዚህ ቤት ቦታ አጥሮ ያስቀመጡ ሰዎች ቦታቸውን በአግባቡ እንዲገነቡ እንዲያለሙ የማድረግ ለንግድ ምቹ ሁኔታ መፍጠር፣ ህብረተሰቡን የማስተባበር ከዚህ ቤት ህብረተሰቡን ሞባላይዝ አድርጎ ወደ ስራ የማስገባት ሁኔታዎች አልነበሩ። ስለዚህ ይህንን ስናንቀሳቅስ ወደ ኢንቨስትመንት ወደ መሰረተ ልማት የመንግስትን አቅምና ህዝቡን አቅም ተጠቅመን ደግሞ ወደ ልማት ስንገባ ከተማ ማደግ የጀመረችበት በከፍተኛ ሁኔታ ማደግ የጀመረችበት ሁኔታ መኖሩን ማንኛውም እንግዳ መጥቶ ሐላባ ላይ ተደስቶ የሚሄድ ከሆነ ይሄ ራሱ አንዱ ሐላባ ቁሊቶ ላይ ያለውን አመለካከቱን ጭምር ነው ህዝቡ እንትን የሚያደርገውና ከዚህ አንጻር ከተማዋ ቀጣይ የምታደርገው ፈርጅ ለውጥም ጠቃሚ ነው። ዋናው ትልቁ ጉዳይ ለህዝብ የምንሰራቸው ልማቶች ህዝቡ እርካታ ሲያገኝ የሚሰጡት እርካታ ራሱ ከተማው ላይ ያለውን አመለካከት እንትን ስለሚያደርግ በዚህ ኢንቨስተሮችንም ጭምር ይመጣሉ። እንደዚህ ህዝብ በብዛት እንዲኖር ከተማውን ምቹ ማድረግ ከዛ በኋላ ኢንቨስትመንት ወደ ከተማችን እንዲመጣ ያደርጋል።